ህወሓት ከመስከረም 25 ቀን 2013 በኋላ ህወሓት ለጀነራል ብርሃኑ ጁላ ማስጠንቀቂያ የሰጠው ምላሽ በሳምንት ጊዜ ውስጥ ትግራይን የመገንጠል ጉዞ ህወሓት ያቀረበው የመፍትሄ ሐሳብ ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ ህወሓት ትግራይን ከቀረን ኢትዮጵያ ነጥሎ ለማስተዳደር አንድ ሳምንት ብቻ ይቀረኛል ይላል ነው ከማክሰኞ መስከረም 25 ቀን 2013 ዓ.ም ተመረጥ በኋላ ትግራይ ከፌደራሉ መንግስት ጋር ያላትን ግንኙነት ኦፊሻላዊ በሆነ መንገድ ታቋርጣለች በማለት ውሳኔውን አሳውቋል። የህወሓት ስራ አስፈጻሚ አባል የሆኑት አቶ ሽመልስ ወልደስላሴ ህወሓት የሚመራው የትግራይ ክልላዊ መንግስት ከመስከረም 25 ቀን 2013 ዓ.ም ተመረጥ በኋላ ማለትም ከመጪው ማክሰኞ ጀምሮ በፌደራል ደረጃ ከሚከናወነው ማናቸውም ጉዳይ ራሱን የሚያገልም ሆኑን ትላንት ምሽት በትግራይ ቴሌቪዥን አስታውቋል። አቶ ሽመልስ ለዚህ የሰጡት ምክንያት የዛሬም 5 ዓመት የተመረጠው መንግስት ህጋዊነት የሚያበቃው መስከረም 25 ቀን 2013 ነው በማለት ነው። እንደ አቶ ሽመልስ ገለጻ በዚህም ጠቅላይ ሚኒስትሩን ጨምሮ የትኛውም የስራ አስፈጻሚ አካል የሚያወጣው ህግም ሆነ መመሪያም በትግራይ ክልል ተፈጻሚነት የሚኖረው አይሆንም። በሳቸው ገለጻ መሰረት ውሳኔው ተፈጻሚነት የማይኖረው የሥራ አስፈጻሚው ትዛዝ ብቻ ሳይሆን የህዝብ ተወካዮች እንደዚሁም የፌዴሬሽን ምክር ቤት ጭምር የሚወስኗቸው ውሳኔዎችም ጭምር ናቸው። አቶ ሽመልስ በዚህ ማብራሪያቸው ከመስከረም 25 በኋላ የህዝብ ተወካዮች ምክር ቤት ህግ ማውጣትም ሆነ ክትትልና ቁጥጥር ማድረግ እንደዚሁም የተለያዩ ሹመቶችን መስጠት የሚችልበት ሁኔታ ዝግ ነው። በተመሳሳይ መልኩ የፌዴሬሽን ምክር ቤትም የሚሰጠው ውሳኔም በአጠቃላይ አይሰራም። የሚያስተላልፉትም ማናቸውም አይነት ውሳኔም ቅቡልነት የለውም። የሚኒስትሮች ምክር ቤትም ሆነ ጠቅላይ ሚኒስትሩም በተመሳሳይ መልኩ የሚሰጡት የፖለቲካ ውሳኔም የሚያስተላልፉት ትዕዛዝም ሆነ ማንኛውም ጉዳይ ከህገ መንግስቱ አኳያም ቅቡልነት የላቸውም ሲሉም ነበር የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓትን ፖለቲካ በተመለከተ አለሳልሰው ለመያዝ የሞከሩት ጉዞም ኮዲውም ያከተመ መሆኑን የትላንትናው የአቶ ሽመልስ መግለጫ አስረግጦ ግልጽ አድርጓል። ከዚህ በኋላ ህወሓት የራሱን ምርጫ አካሄዶ ክልላዊ መንግስቱን ከመመስረት ባለፈ ሀገር የመገንጠል ግልጽ የሆነ የፖለቲካ ሂሳብ ውስጥም የገባ መሆኑን አሳውቋል። እናም ነገሩም ቁርጡ እየታወቀ በመሆኑ ህወሓትና የፌደራል መንግስት ወይንም መከላከያና ህወሓት ያሰለጠነው ልዩ ኃይል መፋጠጡ አይቀሬ ነው። ሰሞኑን በኢፌሪ መከላከያ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹምና የኦፕሬሽናል ጉዳዮች ኃላፊም ጀነራል ብርሃኑ ጁላ ከበድ ያለ ማስጠንቀቂያ መስጠታቸው የሚታወስ ነው። ጀነራል ብርሃኑ ህገ መንግስቱን በጣሰ መልኩ በኃይል ፍላጎቴን አሳካለው በሚል የትኛውም አካል ላይ እርምጃ ለመውሰድ እንገደዳለን ሲሉ ነበር ጠበቅ ያለም ማስጠንቀቂያቸውን ያስተላለፉት። ጀነራሉ ይህንን ማስጠንቀቂያ ይስጡ እንጂ በጊዜውም በስም የጠቀሱት ኃይል ግን አልነበረም። ሆኖም ህወሓት የማስጠንቀቂያም ለኔ ነው ብሏል። አቶ ሽመልስ በዚሁም የትግራይ ቲቪ ማብራሪያቸው ሀገር የማዳኑ ጥሪ የቀረበው ለብሔር ብሔረሰቦችና ለፖለቲካ ኃይሎች እንጂ ለመከላከያ አይደለም። ጀነራሉ ያለ ስራቸውን የገቡትም የጀነራሉ ንግግር ፖለቲካዊ ወገንተኝነትን የሚያሳይ ነው። መከላከያ ሰራዊት የዚህም መሳሪያ ይሆናልም ብዬ አልገምትም በማለት ነበር ለጀነራል ብርሃኑ ጁላ ማስጠንቀቂያ ምላሻቸውን የሰጡት። በዚህም ይበል በዚያም ህወሓት አምርሯል። ነገሮችም ከውጥረት እያለፉ መሄዳቸው እርግጥ እየሆነ መጥቷል። በብልጽግና የሚመራው የፌደራል መንግስት በያዝነው 2013 ዓ.ም ተመረጥ ሀገራዊ ምርጫውን ለማካሄድ በህዝብ ተወካዮች ምክር ቤት ካስወሰነም ዋላ ደር ብሏል። ህወሓት ግን በቀጣይ የሚካሄደውን ሀገር አቀፍ ምርጫ በተመለከተም የማይሳተፍ መሆኑን አስቀድሞ አሳውቋል። ይህ ብቻ ሳይሆን በሀገር አቀፍ ደረጃም ለማድረግ የታሰበው ምርጫ በትግራይ ክልል ማድረግ የማይቻል መሆኑን ጭምር አስረግጦ አሳውቋል። የፌዴሬሽን ምክር ቤት ከዚህ ቀደም ባሳለፈው ውሳኔ የትግራይ ምርጫ ቢካሄድም እንዳልተካሄደም ይቆጠራል በማለት ምርጫው እውቅና የሌለው መሆኑን ውሳኔ ማሳለፉ የሚታወስ ነው። ከዚያ በኋላም የህዝብ ተወካዮች ምክር ቤት በኮሮና ምክንያት የተራዘመው ሀገራዊ ምርጫ የሚካሄድ መሆኑን አስመልክቶ ውሳኔ ባሳለፈበት ወቅት ምርጫው በትግራይም ጭምር የሚካሄድ መሆኑን የምክር ቤቱ አፈ ጉባኤም አቶ ታገሰ ጫፎም የገለጹበት ሁኔታም ነበር። ሆኖም በዚህ በኩል ህወሓት በክልሌም ምርጫ የሚባል ነገር ከዚህ በኋላም አይታሰብም ሲል ነበር የተናገረው። ይህንኑ ጉዳይ በተመለከተ ሌላኛው የህወሓት ስራ አስፈጻሚ አባል የሆኑት አቶ ጌታቸው ረዳም የትግራይ ክልል ምክር ቤትን ምርጫ በተመለከተ ከ5 ዓመት በኋላ ነው የሚደረግ
የሚደረገው። በፌደራል ደረጃም ምርጫ የሚደረግ ከሆነ በዚሁ ደረጃም የሚደረግ ይሆናል። ግን አብይ በፈለገ ጊዜ በሚከለክለው በፈለገም በሚከፍተውና እሱ በሚመራው ምርጫ መሳተፍ አይታሰብም ሲሉ ነበር የተናገሩት። በዚህ የአቶ ጌታቸው ገለጻ መሰረት ጠቅላይ ሚኒስትሩ ወይንም በሳቸው አገላለጽ እሱ በሚመራው ምርጫ መሳተፍ አይታሰብም ሲሉ፣ በአጠቃላይ በልጽግና በሚመራው ሀገራዊ ምርጫ ላይ አንሳተፍም እያሉ መሆኑም ግልጽ ነው። የህወሓት ሰዎች በመጪው ሀገራዊ ምርጫ አንሳተፍም፣ በትግራይም ቢሆን በቀጣይ ምርጫ እንዲካሄድ አንፈቅድም ሲሉ፣ በሌላ አነጋገር የብልጽግና መንግስታዊ እድሜ ከቀናት በኋላ ስለሚጠናቀቅ ህገወጥ መንግስት ነው የሚል መልእክትን እያስተላለፉ መሆኑ አሙን ነው። በዚህም አቋም መሰረት በእነሱ አይን በህገወጥነት የተፈረጀው ብልጽግና የሚመራው መንግስት ህጋዊ የሆነ መንግስትን ለማቋቋም የሚያስችል ሀገራዊ ምርጫን የማካሄድ ስልጣን ወይንም ውክልና የለውም። በዚሁ ዙሪያ በቅርቡ ለትግራይ ቴሌቪዥን ማብራሪያ የሰጡት የክልሉም የፍትህ ቢሮ ኃላፊ አቶ አማኑኤል አሰፋም ስልጣን ላይ ያለው ኃይል ምርጫ የማካሄድ ኃላፊነትም ስልጣንም የለውም፣ ምርጫ ለማድረግ መጀመሪያ መንግስት መሆን ይጠይቃል ነበር ያሉት። እናም የህወሓት አመራሮች ብልጽግና እንደ ፓርቲ ሀገራዊ ምርጫን እንደ መንግስት ኃላፊነት ወስዶና መርቶ ለማስፈጸም የመነሳቱን አካሄድ ሙሉ በሙሉ አይቀበሉትም። መልካም፣ ብልጽግና መጪውን ምርጫ ካልመራና ምን ይሁን ወይንም ምን ይደረግ የሚል ጥያቄ እዚህ ላይ ሊነሳ ይችላል። ህወሓት ለዚህም የራሴ ምላሽ አለኝ ይላል። ህወሓት በማዕከላዊ መንግስት ደረጃ የነበረውን የበላይነት ካጣም 2 ዓመት አለፉ። ኢህአዴግ በዶክተር አብይ አህመድ ፈርሶ ብልጽግና ቦታውን ከያዘበት ዕለት ጀምሮ ህወሓት በብልጽግና የሚመራውን መንግስት ህገወጥ አድርጎ ለማስወገድ ብዙ ጥሯል። ከነዚህም ጥረቶቹ መካከል አንደኛው የፌዴራሊስት ኃይሎች የሚል ቡድንን አቋቁሞ ብልጽግናን በእነዚህ ኃይሎች መተካት ነበር። በዚህ ረገድ በብሔር ፖለቲካም በጽኑ የሚያምኑ ኃይሎችን ከመሀል ሀገር መቀሌ ድረስ በማጓጓዝ አንድ የጥላ መንግስት ወይንም ሻዶ ገቨርመንት የማቋቋም እቅድን ይዞም እየሰራ ነበር። ይህም በመንግስት ላይ መንግስትን ማቋቋም ማለት ነው። ይህንን እቅዱን የጠቅላይ ሚኒስትሩ መንግስት ሙሉ በሙሉ አክሽፎበታል። እነዚያም የፌዴራሊስት ኃይሎች የሚባሉት አካላት አብዛኛዎቹም ከመበታተናቸውም በላይ የቀሩትም ቢሆኑም ህወሓትን ከስብስቡም አባረነዋል በማለት ከዚህ ቀደም ከአዲስ አበባ መግለጫ ማውጣታቸው የሚታወስ ነው። ሆኖም ህወሓት ዛሬም ቢሆን ይህ ስብስብ እንዳለና በቀጣይም ለሀገሪቱ መድን የሚሆን ቡድን መሆኑን ነው የሚናገረው። በዚህም እዚያው መቀሌ ሆኖም የፌዴራሊስት ኃይሎች እንዲናም እንዲያያለም መግለጫ ወጡ ሲል ይሰማል። እናም በቅርቡም የፌዴራሊስት ኃይሎች አወጡት ባለው መግለጫ መሰረትም አሁን ለሀገሪቱ መፍትሄውም ብልጽግናም በሚመራው ሀገራዊ ምርጫ መሳተፍ ሳይሆን የተለያዩም የፖለቲካ ኃይሎችንና ትላልቅ ሲቪል ማህበራትን ያካተተም ሀገራዊ የሆነም የመድን ሸንጎን ማቋቋም ነው። ይህ ይቋቋማል የተባለውን ሸንጎን በተመለከተም ህወሓት የፌዴራሊስት ኃይሎች አወጡት ባለው መግለጫ ተናግሮታል። ይህ ብቻ ሳይሆን ደግሞ የራሱም የህወሓት ምክትል ሊቀመንበር ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ በተመሳሳይ መልኩም ደግመውታል። በዚህም የህወሓት ሐሳብ ምን እንደሆነም ተብራርቷል። ህወሓት ብልጽግና የሚመራው ሀገራዊ ምርጫ መካሄድ የለበትም፣ ከዚህ ይልቅ ከሀገር ሽማግሌዎች የተውጣጣም የመድን ሸንጎ የሚባል አካል መቋቋም አለበት ሲል ተደምጧል። እዚች ጋር በሚገባም ልብ ማለት ያስፈልጋል። እናም በዚህ የህወሓት የመፍትሄ ሐሳብ መሰረትም የመድን ሸንጎም ወደ ቀጣይ ምርጫም የሚያሻግር እንጂ ሀገር መምራት ስለማይችል ከዚሁ ጎን ለጎን የባላደራ መንግስት ይቋቋም በማለትም አቋሙን ሲገልጽ ተደምጧል። የህወሓት ምክትል ሊቀመንበር ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖም ከሰሞኑ ከዚያው ከትግራይ ይህንኑ ሐሳብ ነበር ያብራሩትም። ወይዘሮ ፈትለወርቅ እንዲህ ነበር ያሉትም፣ የኢትዮጵያ ፌዴራሊስት ኃይሎች ጥምረት ያወጣው የሰላምና ሀገር የማዳን ጥሪ ህወሓት የጥምረቱ አባል እንደመሆኑ መጠን የህወሓትም አቋም ነው የሚደግፈውም ነው። አሁን በሀገራችን ላይ ያለውን ሁኔታ ስናይ ከጊዜ ወደ ጊዜም እየከፋ ያለበት ሁኔታ ስላለም ማንኛውም ኢትዮጵያዊም ቆም ብሎ ማሰብና ይችን ትልቅ ሀገር የማዳን ሀገራዊም ኃላፊነት ያለበት ነው። ስለዚህም በሁሉም መስክ እየታየ ያለውን ችግር ማለትም የሀገሪቷን አለመረጋጋት፣ የህዝቦችን መፈናቀል እንዴት ማስቆምና ሀገራችን ወደ ከፋ ችግር እንዳትገባም ለመታደግ መታሰብ አለበትም። ከዚህ አንጻር የፌዴራሊስት ኃይሎች ጥምረት በሀገሪቱ ያለው የፖለቲካና በኢኮኖሚውና በሌላም ቀውሶችና በአጠቃላይ በሀገሪቱም ያለውን ችግር በመገምገም መፍትሄ ያላቸው ሀሳቦችን አስቀምጧል። ከነዚህ ነጥቦች አንዱም እንደሚታወቀው ከመስከረም 25 በኋላ በህገ መንግስቱ መሰረት የነበረው መንግስት ስራውን የሚያቆምበት ስለሆነ ህጋዊ የሆነ መንግስት አይኖረንም። ይህ ህጋዊ መንግስት እስከሌለ ድረስ በምን መልኩ ነው ህጋዊ መንግስት መመስረት ያለብን የሚለውን ማሰብ አለብን። እንደ ፌዴራሊስት ኃይሎች ጥምረት ሐሳብ የቀረበው የተለያዩ የፖለቲካ ኃይሎች እንደዚሁም ትላልቅ ሲቪክ ማህበራት አሉ። እነዚህን ድርጅቶች ያካተተ ሀገራዊ የሆነ የመድን ሸንጎ መኖር አለበት የሚል እምነት አለን።
የነን ሀገራዊም የመድን ሸንጎ ለማኖር አሱን የሚያቋቁም የሀገር ሽማግሌዎች ቡድን መኖር አለበት የሚል መነሻን ይቀርበው የሀገር ሽማግሌዎች ቡድን ሁሉም የተስማማበትና በሁሉም በኩል ተቀባይነት ያላቸው ከፍተኛውንም የሀገር ስሜት ያላቸው ሀገር ከማዳን ውጪ ሌላ አላማ የሌላቸው የሽማግሌዎች ቡድን እንዲቋቋም በማድረግ የሀገራዊ ሸንጎ እንዲመሰረት የሚል መነሻ ሐሳብን ይቀርበው የሀገራዊም የመድን ሸንጎ ብለን እንደ መነሻ ሐሳብ ያቀርብነው በሀገራችን ላይ ያለው አጠቃላይ ሁኔታዎችን በመገምገም መፍትሄ በማስቀመጥ ወደ ቀጣይ ምርጫ የሚያሸጋግርን የሚሆነው በማለት ሞንጆሪኖ ሐሳባቸውን ይከተላሉ። ግዜም ስለሚወስድ የቤራው ሸንጎ እንዳለው ነው ከተለያዩ ባለሙያዎች የተውጣጡም የባላደራ መንግስት መኖር አለበት በማለትም ብልጽግናን የሚተካም አንድ መንግስት መኖር ያለበት ጭምር መሆኑን ያስረዳሉ። ሞንጆሪኖ ሐሳባቸውን በዚህ አልቋጩም። የየባለሙያዎች የባላደራ መንግስትም ምርጫው ተካይዶ በዝብ የተመረጠ መንግስት እስኪመሰረት ድረስም የሚያሸጋግር ይሆናል በማለት ምክንያቱን አስረድቷል። ይህ የሚሆነበት ምክንያትም ብልጽግና ህገወጥ ፓርቲ ስለሆነና ምርጫ መምራት ስለማይችል ነው። ብልጽግና ከመነሻው በህጋዊ መንገድ የተቋቋመ ፓርቲ አይደለም። የያዘው ስልጣንም ከህገ መንግስቱ ውጪ ሆነና ቀደም ብሎ ሲቋቋመም የኢሃዴግ ህገ ደንብን በጣሰ መልኩ የተመሰረተ ፓርቲ በመሆኑ ነው ሲሉ ነበር የተናገሩት። ሀገራዊ ምርጫውንና ቀጣዩን የሀገሪቱን የፖለቲካ ከድ በተመለከተም የህወሓት ሰዎች የፖለቲካ አቋም ደምሮም ሲቀነስም ከወጪ ቀሪም የሚገኘው ውጤት ብልጽግና ህገወጥ ፓርቲ ስለሆነ መጪውን ሀገራዊ ምርጫ መምራት አይችልም። የብልጽግና መንግስት መስከረም 25 ቀን 2013 ስለሚያበቃ ባላደራ መንግስት መቋቋም አለበት። በትግራይ ምርጫ ማካሄድ አይቻልም። ህወሓት ከመስከረም 25 በኋላ በኢትዮጵያ ፖለቲካ ውስጥ ተሳትፎ አይኖረውም። ከመስከረም 25 ቀን 2013 በኋላ ትግራይ ራሷን ጎጆ የምታወጣ ሀገር ትሆናለች የሚል ይዘት ያላቸው ሆኖ ይታያል። በዚህ ዙሪያ የህወሓት ሰዎች ለተቀን እየተነሱ ሲናገሩ ከፌደራሉ መንግስት ወይንም ከገዢ ፓርቲ ብልጽግና በኩል የተባለ አንዳች ነገር የለም። ሆኖም ህወሓት እንዳለው ከመስከረም 25 በኋላ ህወሓት ከፌደራሉ መንግስት ጋር ያለውን ግንኙነት ስለሚያቋርጥ ነገሮች ከቃል አልፈው በተግባር የሚታዩናል ማለት ነው። በዚህ መሰረት የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ምን አይነት አቋም ሊይዝ ይችላል የሚለውን ጉዳይ በተመለከተ ብዙም ሩቅ በማይባሉ ቀናት ውስጥ የሚታዩናል። አሁን ባለው ሁኔታ የህወሓት ሰዎች በቀጥታ ሀገር የመገንጠልና ዓለም አቀፍ ዕውቅና የሌለው ሀገረ መንግስት ወይንም ዲፋክቶ ስቴትን የመመስረት የፖለቲካ ሂሳብ ውስጥ ገብቷል። አቶ ጌታቸው ረዳም ከዚህ ቀደም እንደ ሶማሊላንድና ፑንትላንድ ዲፋክቶ ስቴት እናቋቁማለን በማለትም የህወሓትን ቀጣይ ቅድ ቁልጭ አድርገው አሳይቷል። ሆኖም በዚህ በኩል ከጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በኩል አንዳች የተባለ ነገር የለም። ህወሓት ከመጪው ማክሰኞ ጀምሮ ከፌደራሉ መንግስት ጋር ግንኙነት የለኝም ሲል በሂደት የትራንስፖርት የቴሌኮሙኒኬሽን የበረራም የንግድና ሌሎች ማህበራዊ ግንኙነቶች ጭምር የሚቋረጡ መሆኑን ጥርጥር የለውም። የፌደራል መንግስት ለትግራይ ክልል የሚሰጠው የበጀት ድጎማ በፌደራል ደረጃም የሚያከናውናቸው የልማት ስራዎች ሳይቀሩ የሚቋረጡበት ሁኔታ ይኖራል። ህወሓት በሰሜን ከኤርትራ ጋር ፍጥጫ ውስጥ ገብቷል። ከፌደራል መንግስቱ ጋር ግንኙነቱን አቋርጦ እንደዚሁም ከአማራ ክልል ጋርም ውጥረት ውስጥ ሆኖ ምን አይነት ትግራይን ለመምራት እንዳሰበም ግልጽ አይደለም። ከዚህ ባለፈም በዚያውም በትግራይ ካለ ከመከላከያ ሰራዊት ጋርስ በምን መልኩም ነገሮች ይቀጥላሉ የሚለው ጉዳይ በራሱም ሌላኛው ፈተና ነው። ሰናይ ጊዜም